Hi guys, ሰላም እንዴት ናችሁ? እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ የማሳያችሁ የምጥን ሽሮ አሰራር ነው። መጀመሪያ ሽንኩርት በማብሰል እንጀምራለን። ሽንኩርቱ ከበሰለ በኋላ ዘይት እንጨምራለን። ሽንኩርትና ዘይቱ ከተቆላላ በኋላ ቲማቲም እንጨምራለን። ይሄ ቲማቲም ጥሬ ቲማቲም ፈጭቼ ነው የጨመርኩት። ቲማቲሙን ከፈለጋችሁ ቀቅላችሁ መጨመር ትችላላችሁ። ከዛ ይሄ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ነው የጨመርኩት። ዝንጅብል ማጥፈልኩ ሆነ ነጭ ሽንኩርቱን ብቻ ፈጭታችሁ መጨመር ትችላላችሁ። ግን ያው ዝንጅብሉም ያጣፍጣዋል አንድ ላይ ሲሆን። ከዛ ጨው እንጨምራለን። እዚህ ጋር የፈለጋችሁትን አይነት ቅመም መጨመር ትችላላችሁ። ግን ሽሮ የምጠቀመው ብዙ አይነት ቅመም ስላለ ብዙ ጊዜ ሽሮ ቅመሞች አላቸው። በርበሬም ስላለው በርበሬም አልጨመርኩኝም። ምንም ሌላ አይነት ቅመም አልጨመርኩም። ራሱ ሽሮ ቅመም ስላላቸው። ግን ሞር የምትፈልጉ ከሆነ ደግሞ መጨመር ይቻላል። ከዛ ውሃ ነው የጨመርኩበት። ውሃ መጠኑን እናንተ ሽሮ የምትሰሩትን ያህል ነው የምትጨምሩት። እኔ ለሁለት ሰው የሚያህል ሽሮ ነው የሰራሁትኝ። አንድ ሁለት ካፕ ቢሆን የጨመርኩት። ውሃ በደንብ ከከተታችሁበት ብዙ ለማንተክተክ ይረዳል። ሰው የምትጨምሩት ሽሮ ይወስናል ውሃ የምትጨምሩት። የእንቁላል መምቻ የተጠቀምኩትኝ ሽሮ እንዳይጓጉል ይረዳል። በማማሰያ ማማሰል ይቻላል፣ ግን ይሄኛው ትንሽ ቀላል ነው። ቶሎ ብትንትን ያደርገዋል፣ ሽሮውን እንዳይጓጉል ይረዳል። ከዛ በኋላ እሳቱን ቀንሶ ማንተክተክ ነው። የሽሮ ሲንተከተክ ነው በጣም የሚጣፍጠው። ለዛ ነው ውሃ በደንብ ካለው ብዙ ሰዓት ለማንተክተክ ይረዳል። እና እንደ ሽሮም አይነቱ ነው። እንደምታዩት ቆንጆ ሆኗል። ከዛ በኋላ ቃሪያ ነው የጨመርኩትኝ። ቃሪያ መጨመር የለባችሁም። እኔ ቃሪያ በጣም ስለምወድ ነው የምጨምረው። ደግሞም ስታቀብሉት ያምራል። ለጣዕም እና ለሽታ ያህል ነው የጨመርኩት። እና ሽሮ ይሄን ይመስላል። እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁት ላይክ እና ሼር አድርጉልኝ። አዲስ ከሆናችሁም ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።